ሁላችሁንም በአገሩትም በውጭም ይሄንን የዛሬን ተጨማሪ እድል በማግኘት ከኛ ጋር አብረን እንድናመልክ እግዚአብሔርን የእግዚአብሔርንም ቃል እንድንሰማ እግዚአብሔር ጊዜ ስለሰጠን የእግዚአብሔር ስም የተመሰገነ ይሁን። እና ዛሬ የሚልኪያስን መጽሐፍ ወንድማችን ተመስገን እንዳስተዋወቀ ቀደም የምንጨርስበት ቀን ነው። ወል የሚልኪያስ መጽሐፍ በቀላሉ የሚያልቅ መጽሐፍ አይደለም። አገልጋዮችን ሚመናንን በድጋሚ ከዛሬም በኋላ ይሄንን መጽሐፍ በተደጋጋሚ በማንበብ እስካሁንም የተሰበኩ ስብከቶችን የቀረቡ ስብከቶችን በመስማት ይሄን መጽሐፍ በሚገባ በህይወታችሁ በተደጋጋሚ እንድታጠኑ በጌታ ፊት ጠይቃችኋለሁ። ይሄ መጽሐፍ በጣም የሚሞግት መጽሐፍ ነው። የሚያሳስብ ብቻ አይደለም የሚሞግት መጽሐፍ ነው። እና ይሄንን መጽሐፍ እንደው በአንድ ቃል ወይም አረፍተ ነገር ወይም ሐረግ ብናስቀምጥ መጽሐፉ ጠቅላላ ወደ ቀደመው ቃል ክዳን ንጹህ ወደ ሆነው አምልኮና ወደ ንጹህ ወደ ሆነው አገልግሎት መመለስ እንዳለብን የሚሞግት ክፍል ነው ይሄ ቃል። የዛሬውን ክፍል ከመሄዳችን በፊት እስቲ እስካሁን በዚህ ይሄ ፕሮግራም ከተጀመረበት ጊዜ ጀምሮ በሚልኪያስ መጽሐፍ ላይ የተሰጡ ትምህርቶችን ላሳስባችሁ ወይም ደግሞ እንደው በክለሳ መልክ ምክንያቱም ምናልባት ሌሎች ይሄን ፕሮግራም ያልተካፈላችሁ ወይም ዛሬ ለመካፈል እድል ያገኛችሁ ለመጀመሪያ ጊዜ ልትኖሩ ስለምትችሉ የመጀመሪያው ይሄ ከዛሬ ጋራ 8ኛ ክፍል ነው። የመጀመሪያው ክፍል ዶክተር ስምኦን ነበር ያስተማረን የእግዚአብሔርን ፍቅር እግዚአብሔር በምን አይነት ፍቅር እንደወደደን ለዚህ በእግዚአብሔር ፍቅር ለተጠራጠረ ህዝብ እግዚአብሔር በምን አይነት ፍቅር እንደወደዳቸው እና ሁለት ሰዎች ፍልፍት እንደሚነጋገሩ ስለዚህ ፍቅር እንደነገራቸው እግዚአብሔር እንደሚወዳቸው ፍቅሩ እንዳልነጠፈ የነገራቸው ክፍል ነው። ዛሬም ይሄ ፍቅር የቀዘቀዘብን የእግዚአብሔር ፍቅር የቀዘቀዘ የሚመስለን ብንኖር በእውነት ይሄ ፍቅር አልቀዘቀዘም። በመስቀል ላይ ተቸንክሮ በመስቀል ስቃይ አምጦ የወለደን ጌታ ሊረሳን አይደለም ያለው። ስለዚህ ፍቅሩ ለም ትኩስ ነው። ወደዛ ፍቅር እንድንመለስ ያሳስብናል ማለት ነው። ቀጥሎም እንደዚሁ የተመለከተነው ደግሞ እግዚአብሔርን እንዴት በአምልኮ ንጹህ በሆነ አምልኮ እግዚአብሔርን ማገልገል እንዳለብን አምልኳችን ከርኩሰት የነጻ እንደሆነ ከዛ ደግሞ የእግዚአብሔርን ቃል ወደ ህጉ እግዚአብሔር ቃል የሚለንን ብቻ የእግዚአብሔር ቃል የሚያስተምረንን ብቻ እንድንከተል ይነግረናል። ዛሬም ወደ ህጉ ወደዚህ ወደ ተሰጠን ህግ ወደዚህኛው ህግ ወደ መጽሐፍ ቅዱስ ወደዚህኛው ህግ እንድንመለስ በዚህ ህግ ስር እንድንሆን የእግዚአብሔር ቃል ያሳስበናል። ከዛ ቀጥለን የተመለከትነው እንደዚሁ ዶክተር ስምኦን ያስተማረን ቃል ክዳናችንን እንድናከብር እግዚአብሔር በትዳር ውስጥ የሰጠንን ቃል ክዳን እንድናከብር በተለይ እዛ ክፍል የተሰጠው ትኩረት ያደረገው ሚልኪያስ በወንዶች ላይ ነበር ወይም ደግሞ በባሎች ላይ ነበር ያተኮረው። ሚስቶቻቸውን በማስለቀስ የልጅነት ሚስቶቻቸውን በማስለቀስ እነሱ ያለቀሱት እንባ ወንዶቹ ወደ ጸሎት ስፍራ ሲሄዱ እግዚአብሔር አልሰማችሁም ያለው የሚስቶችን እንባ አይቶ እግዚአብሔር ያ የሚስቶችን እንባ የእግዚአብሔርን አይን እንደሸፈነ ጸሎታቸውን የባሎችን እንዳይሰማ ዛሬም ሚስቶቻችንን የምንበድል ልንመለስ ይገባናል። ሚስቶቻችንን ልንወድ ይገባናል። ትዳራችንን ልናከብር ይገባናል። ከዛ ቀጥሎ እግዚአብሔር ፍትህ የት አለ? እግዚአብሔር የተወን ስንበደል የተወን የመሰለንን ወንድማችን ንጉሴ የተቀበለውና ያስተማረው ክፍል
እግዚአብሔር ዛሬም ጻድቅ ነው። እግዚአብሔር ዛሬም የፍርድ አምላክ ነው። እግዚአብሔር ዛሬም የወደቁትን የሚረሳ አምላክ አይደለም። ለጊዜው በተለያየ አይነት መከራና ስቃይ ውስጥ ልናልፍ እንችላለን፣ ልንበደል እንችላለን። አንዳንዴ ደግሞ አንዳንድ ሰዎች እግዚአብሔር ስለታገሰ እግዚአብሔር ዝም ስላለ እግዚአብሔር ጽድቁን የተዋ የመሰለን በፍጹም አይደለም። እግዚአብሔር ዛሬም በዙፋኑ ላይ ነው። እግዚአብሔር ዛሬም የሚፈርድ አምላክ ነው። ከዛ ቀጥለን የተመለከትነው እግዚአብሔርን በገንዘባችን ዶክተር ሲሞን ኤርሚያስ ያስተማረን በገንዘባችን እግዚአብሔር በሰጠን ነገር እግዚአብሔርን ማገልገል ለኛ የተሰጠ ነው። አማራጭ የሌለው ምርጫ የሌለው እግዚአብሔርን ማገልገል አማራጭ የሌለው ነገር ነው። በታማኝነት እግዚአብሔር የሰጠንን ለእግዚአብሔር በመስጠት የእግዚአብሔርን መንግስት እንድናሰፋ። በዚህ ጊዜ እንደው ትንሽ ላሳስባችሁ፣ ለምሳሌ አሁን ይሄ ኤልሻዳይ ቴሌቪዥን ኔትወርክ ገንዘብ ከሌለ አሁን የምናገለግለውን አገልግሎት ለእናንተ ማድረስ አይችልም። ቅርብ ጊዜ በቴሌቪዥን በሚዲያ የሰማሁት በወንጌላን አብያተ ክርስቲያናት ህብረት ውስጥ በዚህ በኮቪድ-19 ምክንያት ብዙ አገልጋዮች ደሞዝ እንደሌላቸው እንደተቸገሩ፣ ቤተሰቦቻቸው ልጆቻቸው እንደተቸገሩ ሰምተናል። ይሄ ነገር ልክ ነው ብላችሁ ታስባላችሁ? ለምሳሌ ይህን ፕሮግራም ያዘጋጀች የቃለ ሕይወት ቤተ ክርስቲያን ብዙ አገልጋዮች አሉ። ይህን መልእክቴን የምትሰሙ ሰዎች ብዙ አገልጋዮች አሉ። ብዙ መጋቢዎች፣ ወንጌላውያን፣ ሚስዮናውያን። በእርግጥ በዚህ አስቸጋሪ ጊዜ ተጨማሪ ገንዘብ መጠየቅ ከባድ ነው። ነገር ግን ባለን አቅም ለአገልጋዮች ተገቢውን መስጠት ያስፈልጋል። ይሄ ቃል ለዚህ ነው የሚሞግተን። ስለዚህ ለእግዚአብሔር ስራ የምንሰጠው ስላለን ወይም ደግሞ አሁን ያለን አስቀምጠን ቆይ ለወደፊት ስላገኘን ብለን አንተውም። አገልጋዮች እየተቸገሩ ነው። ስለዚህ አገልጋዮቻችሁን አስቡ፣ ለእግዚአብሔር ስራ ስጡ። የእግዚአብሔር ስራ ኮቪድ-19 አቆመው። ማንኛውም ኃይል የእግዚአብሔርን ስራ ከመሄድ አቆመው። ለዚህ ደግሞ የሚያስፈልገውን መስጠት እጅግ በጣም አስፈላጊ ነው። ሌላው ቀጥለን ባለፈው ሳምንት የተመለከትነው አገልጋዮች በጉዳት ምክንያት በተለያየ ምክንያት እኔ ማገልገል የለብኝም እስከ መጨረሻው ማገልገል ለምን ያስፈልገኛል ብላችሁ ተስፋ ይቆረጣችሁ አላችሁ። ተስፋ ትቁረጡ። እግዚአብሔርን አገልግሉ። ቢመችም ባይመችም እግዚአብሔርን አገልግሉ። ይሄ የምርጫ ጉዳይ አይደለም። በተለይ እግዚአብሔር የጠራችሁ ወንጌላውያን፣ ሚስዮናውያን፣ መጋቢዎች፣ ሽማግሌዎች፣ በተለያየ መልክ እግዚአብሔርን ልታገለግሉ የተጠራችሁ ከኔ ጋር አይዟችሁ፣ ተስፋ አትቁረጡ። እግዚአብሔርን በታማኝነት አገልግሉ። ይህን እያገለገልን አንድ ቀን ጌታን እናያለን። ዛሬ የምንማረው ክፍል ወደዛ ነው የሚወስደን። በአገራችን እንዲህ የሚባል አባባል አለ፣ ሰው ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት ይላል። ሰው ጠዋት የወጣ ሰው ዞሮ ዞሮ ማረፊያውን ይፈልጋል፣ ወደ ቤት ይሄዳል። ቤቱ ትልቅ ይሁን፣ ቪላ ይሁን፣ ጎጆ ቤት ይሁን፣ መንገድ ዳርም እንኳን ይሁን፣ ጎዳና ተዳዳሪም ይሁን፣ የሚተኛበትን ስፍራ ይፈልጋል። ሰው ዞሮ ዞሮ ከቤት ነው፣ ኖሮ ኖሮ ደግሞ ከመሬት ነው። ቅዱሳን እኛ ዞረን በዚህ ምድር ኖረን ተመላልሰን ወዴት እንሄዳለን? ወዴት ነው የምንሄደው? ኖሮ ኖሮ ደግሞ ከመሬት ነው፣ ሞትን የሚያሳይ ነው። ከዛ የሚበልጥ ህይወት ግን አለ፣ ወደዛ እንሄዳለን። የዛሬው መልእክት የሚያስተምረን ይህንን ነው። ዛሬ የምንማረው ክፍል ርዕሱ የታላቁ የእግዚአብሔር ቀን የሚል ነው። ታላቁ
የእግዚአብሔር ቀን። ይህ ታላቁ የእግዚአብሔር ቀን አማኞች ይቅርታ አመፀኞች ፈጽመው የሚጠፉበት ወይም የሚፈረድበት ሲሆን እግዚአብሔርን የሚፈሩ ግን የሚባረኩበት ወይም የሚሸለሙበት እና በመንፈሳዊ ዝግጅት የምንጠብቀው ቀን ነው። በዚህ ሐሳብ ነው የምናገረው። እደግማለሁ። ይህ ታላቁ የእግዚአብሔር ቀን አመፀኞች ኃጢአትን የሚያረጉ በኃጢአት የሚቀጥሉ ንስሐ የማይገቡ በእግዚአብሔር የሚፈረዱበት ቀን የሚጠፉበት ቀን ሲሆን እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ እንደ እግዚአብሔር ቃል የሚኖሩ የሚወጡ የሚገቡ የሚባረኩበት የሚሸለሙበት ቀንና መንፈሳዊ ዝግጅት ደግሞ የምንጠብቅበት ቀን። እስቲ ሁላችንም ይሄንን ክፍል እናንብብ። 6 ቁጥሮች ነው ያሉት። ይሄ ክፍል ግን በጣም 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 ጥልቅ የሆነ ክፍል ነው። የእግዚአብሔር ቃል እንዲህ ይነበባል። በጌታ ስም አነባለሁ። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል፣ ስርንና ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ። አሜን። በሚሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ትረግጧችኋላችሁ ይላል የሰራዊት ጌታ እግዚአብሔር። ለእስራኤል ሁሉ ሥርዓትንና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። መጥቼም ምድርን በርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ይህ የእግዚአብሔር ቃል ነው። እሺ፣ በዚህ በታላቁ ቀን ምን ይሆናል? የመጀመሪያው እንደነገርኳችሁ ታላቁ የእግዚአብሔር ቀን አመፀኞች ፈጽሞ የሚጠፉበት ቀን ነው። አሜን። አመፀኞች እግዚአብሔርን የማይፈሩ ኃጢአተኞች፣ ኃጢአትን የሚለማመዱ ንስሐ የማይገቡ የሚጠፉበት ቀን ነው። ለምሳሌ በዚህ በሚልኪያስ ቅድም እንደከለስ እግዚአብሔርን የዘነጉ እግዚአብሔርን የተው እዚህ ክፍል ሁለት ነገር ነው የተበደለው። አንደኛው እግዚአብሔር ተበድሏል። ሁለተኛው ደግሞ ምስኪኖች ተበድለዋል። ድሃ አደጎች ተበድለዋል። መበለቶች ተበድለዋል። ስለዚህ ነው ሰዎች ያለቀሱት፣ እግዚአብሔርን ይጠይቁት፣ ትተህናል፣ ረስተህናል። እንዲሁም ኃጢአተኞችና አመፀኞች፣ ሌቦች፣ ቀማኞች ከፍ ብሎ ሲሄዱ እኛ ወድቀናል፣ አንተም ማገልገል ከንቱ ነው ተብሎ የተበደሉ አሉ፣ የተረሱ አሉ፣ የተረገጡ አሉ። እግዚአብሔርንም በማሳዘን በኃጢአት የቀጠሉ እነዚህ ሚልኪያስ የሚሞግታቸውም ሰዎች ቢሆኑ ንስሐ ካልገቡ ሌሎችን የሚበድሉ በሙሉ ምን ይሆናሉ? በዚያ ቀን ይጠፋሉ ይላል ቃሉ። እግዚአብሔር ይፈርድባቸዋል ይላል። እስቲ ቁጥር በቁጥር እያየን እንደን ቁጥር 1 ነው ይሄንን የምናገረው። ቁጥር 3 ግማሹ ላይም ይናገራል ይሄንን። እንዲህ ነው የሚለው፣ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል ይላል። ከዚያስ ትዕቢተኞችና ኃጢአትን የሚሰሩ ሁሉ ምን ይሆናሉ? ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል፣ ስርንና ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ይህ ቀን እጅግ የሚያስፈራ ቀን ነው። የቀኑ መገለጫ ስትመለከቱ እነዚህን አባባሎች፣ ቋንቋዎች ትመለከታላችሁ። ምሳሌ ስዕላዊ ንግግሮች
ቀኑ እንደ ምድጃ እሳት የሚነድ ቀኑ ይላል። ምዕራፍ 3 ቁጥር 2 ላይ ነገር ግን እርሱ እንደ አንጥረኛ እሳት እንደ ጠብ አጣቢ ሳሙና ነውና የሚመጣበት ቀን መታገስ የሚችል ማን ነው? እርሱ በተገለጠ ጊዜ የሚቆም ማን ነው ይላል። ተመሳሳይነት ቢኖርም ትንሽ ለየት የሚያረጋቸው ነገር አለ። እዛ ምዕራፍ 3 ቁጥር 2 ላይ ንሳ የሚገቡ ሌባውያንን ካህናትን አገልጋዮችን ህዝቡንም የሚያጠራበት በንሳ የሚያጠራበት ማጠብን የሚያሳይ ነው። ይሄኛው ግን ማጠብን የሚያሳይ አይደለም። የሚያጠፋ ነው ይሄ ቀን። እሳቱ የሚያቃጥልበት ቀን ነው። በጣም ይገርመው እሳቱ ያቃጠለው ነገር ሁሉ ምን ይሆናል? ገለባ ይሆናል ይላል። ቁጥር 3 ላይ እንደውም አመድ ይሆናል ይላል። እሳት በተቃጠለበት ስፍራ ሁሉ ምን ይሆናል? ብረት ነክ ካልሆኑ ነገሮች በስተቀር ሁሉም ነገር ምን ይሆናል? ይቃጠላል። ከተቃጠለስ አመድ ይሆናል። ዋ አመድ ይሆናል። ደግሞም በደንብ ተመልከቱ የዚህ እንድምታ አመድ ከሆነ አመድ ምን አይሆንም? አይመለስም። አመድ ምንድነው የሚሆነው? አይመለስም። በርግጥ በመካከለኛው ምስራቅ በእኛም ሀገር ይካሄዳል። በጭቃ ክረምት ጭቃ ሲሆን አመድ ይነሰነሳል። ለመረማመድነት እንድመች ጭቃውን እንዲያደርቅ ማለት ነው። ከዛ ውጭ አመድ አይነሳ ምን ማለት ነው? ፍርዱ የእግዚአብሔር ፍርድ ምርጫ ያለ ምህረት ዋ ይከሰታል ማለት ነው። እስከምን ድረስ ነው የሚሆነው? ተመልከቱ ስርና ቅርንጫፍንም አይተውላቸውም። ያ ቀን ምንድነው? ማንሰራራት የማይቻልበት ወይም ደግሞ አንደኛ ሁለተኛ ሶስተኛ አራተኛ ወይም መቶኛ ወይም ሺኛ ወዘተ እድል የሌለበት ነው። እድል የማይሰጥ ቀን ነው። ወገኖች ከባድ ክፍል ነው ይሄ። ሄቪ ከባድ ነው። የሚጫን ክፍል ነው ይሄ። ያ ቀን ፈጽሞ የመጥፊያ ቀን ነው። ተመልከቱ ቋንቋውን ስር የሌለው ስር ይላል። ስር እንዳያቆጠቁጥ ቅርንጫፍ ደግሞ ምን እንዳያወጣ ቅጠል እንዳያወጣ ስር ምን ጊዜ ምንድን ነው? አንድ ዛፍ እንዲያቀጥቁት ስር ወደ ታች መሄድ አለበት። ውሃ መሳብ አለበት። ንጥረ ነገሮችን መሳብ አለበት። ለግንዱ ማቀበል አለበት። ግንዱ ለቅርንጫፍ፣ ቅርንጫፍ ቅጠል ያወጣል። ከቅጠል በኋላ ምን አለ? ፍሬ አለ። ፍሬ ምንን ያመለክታል? ቀጣይ ህይወትን ያመለክታል። ቅርንጫፍና ስር የሚያመለክተው ቀጣይ ህይወት መኖርን ነው። በዚህ ስፍራ አይቀርላቸውም ይላል። ምን ማለት ነው? ክፎች፣ ትዕቢተኞች፣ አመፀኞች እስከ መጨረሻው። ከዚያ ቀን በኋላ ምህረት የለም። ይህ ቀን ቀጣይ ህይወት ለአመፀኞች ማለት ነው የሌለ ቀን ነው። በዚያ ቀን የሚጠፉት ትዕቢተኞች፣ ኃጢአተኞች፣ ለእግዚአብሔር የማይገዙ ሰዎችንም የማያከብሩና ኃጢአትን በደልን የሚለማመዱ ንሳ የማይገቡ ምን ይሆናሉ? ይቃጠላሉ። ገለባ ይሆናሉ። አመድ ይሆናሉ። ይህንን የምናገረው የእግዚአብሔር ቃል ነው። ምዕራፍ 2 ይቅርታ 4 ቁጥር 3 ላይ በደለኞች በእግራችሁ ጫማ በታች አመድ ይሆናሉ ይላል። ከዚህ ክፍል ጋር በርግጥ የሚሄድ ነው። ይህ ክፍል በምዕራፍ 2 ቁጥር 17 ላይ ለጠየቁት ጥያቄ ምላሽ ይሰጣል። ምንድነው? እግዚአብሔርን በቃላችሁ አታክታችኋል። እናንተ ያታከትነው በምንድነው ብላችኋል። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው፣ እርሱም በእርሱ ደስ ይለዋል ብላችኋል። ለዚህ ጥያቄያቸው መልስ ይሰጣል። እዚህ ስፍር እነዚህን በደለኞችን ምን ያደርጋል? ይቀጣቸዋል። እግዚአብሔር ብቻ አይደለም፣ ከእግዚአብሔር ጋር እነሱም ተባብረው ይቀጧቸዋል። ምን? በደለኞች ከእግራችሁ ጫማ በታች ይሆናል። ምን ይሆናሉ? አመድ ይሆናሉ። እናንተስ ትረግጧቸዋላችሁ። ለተበዳዮች እግዚአብሔር የሚነሳበት ቀን ይመጣል። ለተረሱ እግዚአብሔር የሚያስታውስበት ቀን ይመጣል። በእርግጥ ነቢዩ
ይህ ቀን ከመምጣቱ በፊት ከምዕራፍ 1 እስከ 3 በተናገረው እስራኤላውያን ካህና ሌዋውያን ህዝቡ ሁሉ ንስሐ እንዲገቡ ይፈልጋል። የዚህ ክፍል በርግጥ አልጨረሰም፣ ተስፋ አልቆረጠም። ንስሐ እንዲገቡ ይፈልጋል። ግን በትዕቢትና በበደል ከቀጠሉስ እግዚአብሔር የማይቀር ፍርድ ያመጣባቸዋል። ተጨማሪ እድል አይሰጣቸውም። አማኞች ቅዱሳን ይሄ ነገር ያሳስበናል። እስከዛሬ በህይወት መኖራችን እግዚአብሔር ለንስሐ ጊዜ መስጠቱንና ታጋሽነቱን ነው የሚያሳየው። ሁለተኛ ጴጥሮስ ምዕራፍ 3 ብትሄዱና አብረን ብናነብ የእግዚአብሔር ቃል እንዲህ ይላል። ምዕራፍ 3 ከቁጥር 9 ለአንዳንዶች የሚዘገይ እንዳይመስላችሁ ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታ ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይን ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገ ሁሉ ይቃጠላል ይላል። በተጨማሪ በዚህ ክፍል የጌታ ቀን ይህ ታላቅ ቀን እንደሚመጣ እንጂ መቼ እንደሚመጣ አይነግረን። ሚልኪያስ በደጅ እንዳለ ነው የሚነግረን፣ ይመጣል ይላል። እንደውም መጽሐፍ ቅዱስ መጀመሪያ በተጻፈበት ቋንቋ ይኸው በደጅ ነው፣ ሊመጣ ነው፣ ይኸውላችሁ ሊመጣ ነው የሚል አስተሳሰብ ነው ያለው። ሐዋርያት በኋላ ላይ ሁለተኛ ጴጥሮስ ላይ፣ ተሰሎንቄ ለጳውሎስ፣ ማቴዎስም እንደዚሁ ይሄ ቀን እንደ ሌባ ይመጣል ይላል። በመሆኑም እንዴት ልንኖር እንደሚገባ ነው የሚነግረን። ቅዱሳን ከትዕቢት እንጠበቅ፣ ከኃጢአት ልምምድ እንውጣ። እግዚአብሔር ቀን እየመጣ ነው፣ በደጅ ነው። በሚልኪያስ ዘመን ይመጣል ከተባለ ዛሬ እንዴት ቢሰበክ ነው ይህ ክፍል በደንብ የሚገባል? የእግዚአብሔር ቃል እንደነገረን ነው ዛሬ የምንሰብከው። ይመጣል፣ በደጅ ነው። መቼ አናውቅም፣ ነገ ይሁን የምናውቀው ነገር የለም። ይመጣል። ምናልባት በአገልግሎት ስኬት ልምምድ የተነሳ መሪዎችን፣ ምዕመናን ወይም አብሮ የሚያገለግሉ አገልጋዮችን ባለመስማት በትዕቢት የምንሄድ አገልጋዮች ንስሐ መግባት አለብን፣ ንስሐ መግባት አለብን። እግዚአብሔር በሰጠን ስልጣን ተመክተን አቅም የሌላቸውን የበደላችሁና የምትበድሉ ወይም ጥቅማቸውን መብታቸውን የቀማችሁ የዘረፋችሁ ንስሐ ግቡ፣ ተመለሱ። ንስሐችሁ እንደ ዘኪዮስ በተግባር ይገለጥ። የሀገራችን ተረት በእኛ ላይ ሳይፈጸም መመለስ አለብን። እንዲህ ይላል የሀገራችን ተረት፣ ጊዜ የሰጠ ቅል ድንጋይ ይሰብራል። ምን ማለት ነው? ስልጣን ያላችሁ ሰዎች ዛሬ ብትበድሉ ነገ እናንተ ደግሞ ትወድቃላችሁ። ጊዜ ይመጣል፣ ዋጋ የምትከፍሉበት ጊዜ ይመጣል። እንዳትሞኙ። አንድ ሀገራችንን በእግዚአብሔር ቤት ሌላኛውን በጠንቋይ ቤት በሚናደርግ ንጹሕ አምልኮን የምናረክስ ንስሐ መግባት አለብን። ወይም ባህላችን እናሳድግ በሚል ከባህላችን ጋር የተቀላቀለ ድሪቶ የሆነ ትተን የመጣነውን አጋንንታዊ አምልኮ መውጣት አለብን። ንስሐ መግባት አለብን። መጽሐፍ ቅዱስ የከበረውን ከነውረኛው እንለይ እንደምል መለየት አለብን። እኔም አዋሌ የሆንኩባት አሁን ይህም ፕሮግራም የሰጠችኝ የኢትዮጵያ ቃለ ሕይወት ቤተክርስቲያን ጥንት ወንጌል በደረሰ ጊዜ የባህል አምልኮቶችን አጋንንታ የሆኑ አምልኮቶችን ትተን መጥተናል። በዚህ ጉዳይ ላይ በመከራ ያበበች ቤተክርስቲያን በሚለው ላይ ተጽፎ ይገኛል። ዛሬ ምን እየሆነ ነው? በባህል ስም ባህል ጥሩ ነው፣ ምንም ችግር የለም። ግን በባህል ስም ሾልኮ የገባ አጋንንተ አምልኮ፣ ሞራ ገላጭነት፣ እርኩሰት፣ በባህል ጭፈራ ስም ለአጋንንት የሚጨፈርበት ጊዜ ሆኗል።
የኢትዮጵያ ቃለሕይወት ቤተክርስቲያን መሪዎችን በዚያ አጋጣሚ ላሳስብ ፈልጋለሁ። በዚህ ጉዳይ ጥናት ተጠንቶ ውሳኔ መወሰን አለብን። መስመር መለየት አለብን። መክፈል የሚገባን ዋጋ ካለ መክፈል አለብን። ከጣዖት መለየት አለብን። ባህልንና ጣዖትን መለየት አለብን። አስፈላጊ ከሆነ ከእግዚአብሔር እውነተኛ ቃል ጋር የሚጋጭ ባህልስ ቢሆን ከቃሉ ጋር ከተጋጨ መስመር ማበጀት አለብን። የሰማችሁኝ ነው? የእግዚአብሔር ቀን እየመጣ ነው። መለየት አለብን ራሳችን። የእግዚአብሔር ቀን እየመጣ ነው። በዚያ ቀን ባህሌ ነው እንዴ አንል ማለት አንችልም። ዛሬ ምናልባት ለኔ ልትሉ ትችላላችሁ። በተለያየ ስፍራ ስለማገለግል ለኔ ልትሉ ትችላላችሁ። አንዳንዶች ይሄን አትናገር ተጠንቀቅም ይሉኛል። ከእግዚአብሔር ቃል ጋር ከተጋጨ ሰይጣናዊ አምልኮት ከሌለ ለምን አለባበሳችሁ አይሆንም? ለምን ምግባችሁ አይሆንም? ለምን ቤት አሰራራችሁ አይሆንም? እቃወማለሁ። እኔ ልትቃወሙ ትችላላችሁ፣ ግን የጌታ ቀን ሲመጣ ግን ጌታን መቃወም አትችሉም። ዛሬ ንስሐ ግቡ። ለምን? አስፈሪው የጌታ ቀን እየመጣ ነው። ስለዚህ እግዚአብሔር ቃል እንደምለን ዛሬ የምንካፈለው ይህ የጌታ ቀን ምንን ያሳየናል? አመፀኞች የሚፈረድባቸው ቀን ነው። ወደ ሁለተኛው ነጥብ ልሂድ። ምን ይሆናል በዚህ ጊዜ? ታላቁ የእግዚአብሔር ቀን እግዚአብሔርን የሚፈሩ ደግሞ የሚባረኩበት ቀን ነው። ትዝ ይላችኋል ባለፈው ሳምንት በተማርነው ክፍል እግዚአብሔርን የሚፈሩ ሰዎች ይላል እርስ በራሳቸው ተነጋገሩ ይላል። አይ ቆም እንበል፣ ይሄ ነገር ልክ አይደለም፣ እንመለስ የሚሉ ደግሞ ቅሬታዎች አሉ፣ ዛሬም አሉ። ለእናንተ የእግዚአብሔር ቃል የምስራች አለ። በዚያ ቀን አመፀኞች በሚጠፉበት ቀን ለእናንተ ደግሞ መጥፊያ ቀን፣ እነሱ ላይመልሱ ሲጠፉ እናንተ ደግሞ ሌላ ጊዜ በድጋሚ ላትዋረዱ ለመጨረሻ ጊዜ እስከ ለዘላለሙ ትባረካላችሁ። ዋ ተመልከቱ፣ ምዕራፍ ቁጥር 2 ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች። ዋ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ። በደለኞች ከእግራችሁ ጫማ በታች አመድ ይሆናሉ፣ እናንተም ትረግጧችኋላችሁ፣ ይላል የሰራዊት ጌታ እግዚአብሔር። ይህ ቀን እግዚአብሔርን የሚፈሩ ወይም ፈጥነው ንስሐ የሚገቡ የእግዚአብሔር በጎ የሆነ ጉብኝት የሚያገኛቸው ቀን ነው። በዚህ ክፍል የሚሆነው ነገር ሁሉ ከቁጥር 1 እና 3 ላይ ለየት ይላል። ለምን? ቁጥር 2 ለምን ብሎ ይጀምራል? ነገር ግን ብሎ ነው የሚጀምረው። ስለዚህ ኃጢአተኞች ሲፈረዱ እነዚህ ደግሞ በተቃርኖ ምን ይሆናል? ይባረካሉ። በዚያ በታላቁ የእግዚአብሔር ቀን በኃጢአታቸውና በክፋታቸው የጸኑና ንስሐ ያልገቡ ከእግዚአብሔር ፍርድ እንደማያመልጡ ወይም እንደገና እድል እንደማይሰጣቸው ሁሉ እግዚአብሔርን የሚፈሩ በጽድቅ የሚሄዱ በትዕግሥት የመከራቸውን ጊዜ የሚያሳልፉ ሁሉ ላይመለሱ ለዘላለም ይባረካሉ፣ ጉብኝት ያገኛሉ። ሚልክያስ በዚህ ክፍል የተጠቀመው ቋንቋ በጣም የሚገርም ነው። ከላይ ያ ቀን እግዚአብሔርን የማይፈሩትን እንደ ምድጃ ነው የሚለው፣ በዚህ ግን የጽድቅ ፀሐይ ትወጣላችኋል። አይታችኋል? እዛ እሳት ነው፣ እዚህ ፀሐይ ነው። ለነዛ እሳት ሲሆን ለነዚህ ደግሞ ፀሐይ፣ በክንፎቿ የተገለጸው ጠዋት ላይ የሚወጣውን ጥሩ የፀሐይ ጨረር፣ ልጆችን አውጥተን የምናሞቀው ጥሩ የሆነው የማለዳ ፀሐይ ነው። ስለሆነም እግዚአብሔርን ለሚፈሩ ፈጥኖ አመቺ የሆነ ነገር ይገጥማቸዋል። ሚልክያስ ምን ያገኛሉ አይነግረንም። ለዚህ ነው መጽሐፍ ቅዱስ ቀጥላችሁ ማጥናት ያለባችሁ። ደግሞ ይላል ፈውስም በክንፎቿ ይሆናል። ይሄ የፀሐይን ጨረር ነው የሚለው። ጨረር የሚያመለክት ነው። ክንፍ ጨረሯን የሚያመለክት ነው። የፀሐይ ሙቀት የሚመጣበትን መንገድ የሚያመለክት ነው።
በክፎች በአመጸኞች ፍርድ ፍርደ ገምድሎች የተጎዳው ወይም የተጎሳቆለው ሲጋቸው ስነ ልቦናቸው መንፈሳዊ ህይወታቸው ለዘላለም ላይ መለስ ይጠገናል ይለወጣል ይፈወሳል ክብር ለኢየሱስ ይሁን ኢሳያስ 36 እንዲላል እግዚአብሔርም ይላል የሕዝቡን ስብራት በጠገነ ዕለት መቅሰፍቱ የቆሰለውንም በፈወሰ ዕለት የጨረቃ ብርሃን እንደ ፀሐይ ብርሃን የፀሐይ ብርሃን እንደ ሰባት ቀን ብርሃን ሰባት እጥፍ ይሆናል ይላል ምን ማለት ነው ኮምፕሊት ሙሉ የሆነ በረከት ይሆናል እግዚአብሔር ለሚፈሩ እርሱ ግን ስለመተላለፋችን ቆሰለ ስለበደላችንም ደቀቀ ያጣታችንንም ተክሳጽ በርሱ ላይ ነበር ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ በመገረፉ ቁስል ምን ሆናችሁ ተፈወሳችሁ እግዚአብሔርን የምትፈሩ ይህን መሲሁን ኢየሱስ ክርስቶስን ማንነቱንና የመስቀሉን ሥራ የምትቀበሉ የምታምኑ ዛሬ ባይመቻችሁ በዚያ ቀን ላትመለሱ ለዘላለም በስነ ልቦናችሁ በስጋችሁ በመንፈሳችሁ ትባረካላችሁ እግዚአብሔር ይጎበኛችኋል የቅዱሳን የዛሬዎቹ አማኞች ጽድቅ ደግሞ ኢየሱስ ክርስቶስ ነው አይታችኋል ኢየሱስ ክርስቶስ ነው ሐዋርያው ጳውሎስ በምዕራፍ 1ኛ ቆሮንቶስ 1 ቁጥር 24 ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና በዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከርሱ ነውና ይላል አይታችኋል ጽድቃችን ቅድስናችን በዛነታችን በዚሁ ክፍል ላይ እናንተ ትወጣላችሁ እንደ ሰባም አንበሳ ትፈነጫላችሁ ይሄ ክፍል ለኔ በደንብ ይገባኛል እዚህ ያላችሁ የምትሰሙም ገጠር አካባቢ ካልኖራችሁ በደንብ ላይገባችሁ ይችላል ለገጠር ልጅ ግን ለኔ በደንብ ይገባኛል ከብት ቤት ነው ያደኩት ጊደር የሆነ ከብት ለመስቀል እናደልብና ፀሐይ እንዲያገኝ ይወጣል ከብት ወደ ሜዳ ነው የምናወጣው ይቦርቃል ለሁለት ለሶስት ወር ይቀለባል ከዛ ሲወጣ ፀሐይ ሲያገኝ ተፈታው ይልና ይቦርቃል እንዲሁም ደግሞ ጥጃዎች ከታሰሩበት ሲለቀቁ ሜዳ ላይ ይቦርቃሉ ይህንን ክፍል ኤንአይቪ አዲሱ መደበኛ ትርጉም ሲያብራራ ምን ይላል የታሰረ እንበሳ ከታሰረበት ሲፈታና ነጻ ሲሆን ሜዳው አይበቃውም ፈንጭቶም አይበቃም ይላል ወይም ደግሞ አያቆምም ይላል ይፈነጫል እንደውም ምንድነው የምናደርገው በዛ ጊዜ አባቶቻችን አዘው እንብለ ወደ ቤት መመለስ ራሱ እንደገና መልሶ ማሰር በጣም ከባድ ስለሆነ የግድ አባቶችን ነው የምንጠራው እና አይታችሁ ለሰው በሚገባ ቋንቋ ነው እግዚአብሔር የሚናገረው ምን ይሆነ እንደ አንበሳ ትፈነጫላችሁ ኑሮ አመጸኞች ፍርደ ገምድሎች የቆረቆዛችሁ ቀና ብላችሁ እንዳትሄዱ ኮንፋይን ያረጋችሁ ያጠበቡባችሁ መንገዳችሁን የዘጉባችሁ እነሱን በታላቁ ቀን ጌታ ገለል ይሻረግ ለእናንተ ሜዳ ይከፈታል ትወጣላችሁ ትፈነጫላችሁ መቼ በጌታ ቀን በጌታ ቀን ለእግዚአብሔር ለሚፈሩ የጌታ ቀን የቁዘማ ቀን አይደለም የመፈንጫ ቀን በደለኞች ከእግራችሁ በታች አመድ ይሆናሉ ይላል ደግሞ ምዕራፍ አራት ቁጥር 3 ላይ እናንተም ትረቀዋላችሁ ይላል በዚህ ስፍራ በጥቅም ላይ ያለው ምሳሌ ቋንቋ ንሳ የማይገቡና ንጹሃንን የሚበድሉ በታላቁ ጌታ ቀን የማያንሰራሩበት ፍርድ ይገጥማቸዋል አመድ ይሆናሉ ምክንያቱም እሳቱ ፈጽሞ ስለሚያቃጥላቸው እግዚአብሔርን የሚፈሩ ለጊዜው ቢጎሳቀሉም በአንጻሩ ግን ከክፋት ስለራቁ እግዚአብሔርን ስላከበሩ ምን ይሆናሉ በረከትን ያገኛሉ እነዛ አመድ ሲሆኑ ቅዱሳን ደግሞ አመድን ረግጠው ይሄዳሉ ልብስ ይላል እንደውም ምን ይላል
ትረግጣችኋላችሁ ይላል። በዚህ ስፍራ ሲላይ መግለጫ የእስራኤልን የወይን መጭመቂያ ወይም ማጥመቂያ መንገድ ነው የሚያሳየው። ወይን በእግር ይረገጣል። በእግር ይረገጥና ብዙ ወይን ይወጣል። ይህም በሚመለከት ኢሳያስ ሲናገር ልብስስ ወይን መጥመቂያ እንደምረገጥ ሰው ልብስ ለምን መሰለ? መጥመቂያውን ብቻዬን ረግጫለሁ። ከእግዚአብሔር አንድ ሰው እንቅርታ ከአሕዛብም አንድ ሰው ከእኔ ጋር አልነበረም። በቁጣዬ ረግጫለሁ፣ በመዓቴም ቀጠቀጥኳቸው፣ ደማቸውም በልብሴ ላይ ተረጭቷል፣ ልብሴንም ሁሉ አሳድፌአለሁ ይላል። ምን ማለት ነው? እግዚአብሔር የእስራኤልን ጠላቶች በእግሩ ልክ እንደ ወይን መጥመቂያ እንደረገጠና ሲረግጣቸው ደም እንደወጣባቸው ያ ደም እግዚአብሔርን ልብስ ምን እንዳደረገ ሲላይ መግለጫ እንዳጨቀየ ነው የሚናገረው። ደግሞ እግዚአብሔር ማንም ያገዘኝ የለም እኔ አድርጋለሁ ይላል። ዋው! ኤርምያስ ሰቆቃውም ድንግሊቱን የይሁዳን ልጅ በመጥመቂያ እንደምረገጥ አድርጎ ረገጣት ይላል። የኢየሩሳሌምን እስራኤልን እግዚአብሔር እንዴት እንደቀጣ ኤርምያስ በሰቆቃው ሲያስበው በዚህ በዘይባይ ንግግር ድንግሊቱን የይሁዳን ልጅ በመጠመቂያ እንደምረግጥ እንዴት አድርጎ እንደረገጣት ይላል። ዘለላዎቹ ፈጽሞ በስለዋልና ስለታሙን ማጭድህን ለስደድና በምድር ያለውን የወይን ዛፍ ዘለላዎቹን ቁረጥ። መልአኩም ከወይን ዛፍ ቆርጦ ወደ ታላቁ ወደ እግዚአብሔር ቁጣ መጥመቂያ ጣለ። የወይኑም መጥመቂያ ከከተማዎች ተረገጠ ይላል። ራእይ 14 ከ18 ከ19 እግዚአብሔር በዚህ በታላቁ ቀን ኃጢአተኞችን ምን ያደርጋል? ይረግጥና ጻድቃንና እግዚአብሔርን የሚፈሩትን ያለመልማል። ይህ ክፍል ዛሬም ቢሆን ፍትህ ከእግዚአብሔር ይመጣል። ለቅዱሳን ዛሬም ቢሆን ፍትህ ለእግዚአብሔር ምን ይሆናል? ይመጣል። ተስፋ አትቁረጡ። ጽድቅን የዘሩ ጽድቅን ያጭዳሉ፣ ክፋትን የዘሩ ክፋትን ያጭዳሉ። ገላትያ 6 ላይ ይህንን ነው የሚናገረው። ከዛ ይልቅ ራእይ 22 ላይ የመጨረሻው መጽሐፍ ቁጥር 12 እና 13 ይወላችሁ እንዴት እንደምል እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን ይከፍል ዘንድ ዋጋዬ ከእኔ ጋር አለ ይላል። እግዚአብሔር ቀን ሲመጣ እንደዚህ ይሆናል። በታላቁ በእግዚአብሔር ቀን ማንም የሚታገስ የለም። ስለዚህ በዚህ በታላቁ ቀን አንደኛ ምን እናረጋል? ምን ይሆናል? ሊቀን ለአመፀኞች ለኃጢአተኞች የጥፋት ቀን። ሁለተኛውስ እግዚአብሔርን ለሚፈሩ ለጻድቃን የበረከት። ሶስተኛና የመጨረሻው ምንድን ነው? ሶስተኛና የመጨረሻው ቀን በዚህ የእግዚአብሔር ቀን በመንፈሳዊ ዝግጅት የሚጠብቀው ነው። ቁጥር 4 እስከ 6 እንዲህ አነባለሁ። ለእስራኤል ሁሉ ሥርዓትንና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። መጥምቁም መጥቼ ምድርን በርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ምን ያደርጋል? ይመልሳል። የመጀመሪያው ቁጥር 4 ላይ እግዚአብሔርን ቀን እንዴት ነው የምንጠብቀው? የእግዚአብሔርን ቃል በማሰብ ባለፈው የተማርነውን አስቡ። ካህናት የእግዚአብሔርን ቃል ለሕዝቡ አያስተምሩም ነበር። ሕዝቡን ወደ እግዚአብሔር ቃል አይመልሱም ነበር። ምን ይላል እዚህ ክፍል? በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ ይላል። ስለዚህ ምን ይያለ ነው? የጥንቱን አስቡ። ጥንት የተሰጣችሁን ይህንን ሕግ አስቡ። ዛሬ ላይ ቆማችሁ ለወደፊት የሚመጣውን የእግዚአብሔርን ቃል ስትጠብቁ ድሮ የተሰጣችሁን ቃል አስቡ። ሲል ጌታ ይህ ቃል ያረጀ ነው ማለት አይደለም። ድሮ ነው የተሰጠው፣ ዛሬም ትክክስ ነው። ወደፊታችሁ የሚሰምረው ግን ወደፊት የሚመጣው የጌታ ቀን የሚሰምርላችሁ ግን በዚህ ቃል ስትጠብቁ ነው።
ምን ማለት ነው ይሄ? አገልጋዮች ይባካችሁ ህዝብን ወደ እግዚአብሔር ቃል መልሱ። ህዝብን ወደ እግዚአብሔር ቃል መልሱ። የእግዚአብሔርን ቃል አስተምሩ። በእግዚአብሔር ቃል ኑሩ። የእግዚአብሔር ቃል የምስተምረውን ለህዝባችሁ አስተምሩ። ህዝባችሁ እንደ እግዚአብሔር ቃል እየኖረ እንደሆነ ያመነውን እየኖረ እንደሆነ ፈትሹ። ሌላው ዝግጅት ደግሞ የንስሐ ዝግጅት ነው። ቁጥር 5 እና 6 ይሄ ክፍል አከራካሪ ነው። የሚያከራክረውን ክፍል ጉዳይ አላነሳም። ይሄ ኤልያስ ማን ነው? መቼ ይመጣል? የሚለውን በሌላ ጊዜ እናንተ በደንብ አጥኑበት። ኤልያስን ልክላችሁ ለ ግን ኤልያስ ሲመጣ የሚያደርገው ምንድነው ነው? እዛ ክፍል ተመልከቱ። ቁጥር 6 ኤልያስን ልክላችኋለሁ ካለው መጣም ምድርን በርግጥ እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ዋው! ምን ያለ ነው? የአባቶችን የልጆችን ልብ እና ይመልስ። እነዚህ ሶስት ነገሮች አባት፣ ልጅ፣ ልብ። ምን ያለ ነው? ቤተሰብን የሚያሳይ ነው። ልብ ደግሞ መሰጠትን የሁሉ ነገር ምንጭ የሆነውን ነገር ያሳየ ነው። ሁሉ ነገር ከቤተሰብ ይመጣል። መመለስ የሚለው ደግሞ ንስሐ መግባትን የሚያሳይ ነው። ስለዚህ ወገኖች የእግዚአብሔርን ቃል ወደ ህዝቡን ወደ እግዚአብሔር ቃል እየመለስን እንደ እግዚአብሔር ቃል ደግሞ ራሳችንን ሁለተኛ ቆሮንቶስ ምዕራፍ 13 ላይ መጽሐፍ ቅዱስ እንደምናገር ከቁጥር 5 ጀምሮ በሃይማኖት ብትኖሩ ራሳችሁን መርምሩ ራሳችሁን ፈትኑ እንደምል ራሳችንን እየፈተን ንስሐ እየገባን በምን ክፍሉ አውዱ ላይ ቤተሰብንም ስለምን በቤተሰብ ደረጃ ባል ሚስት ቅድም ደግሞ ምዕራፍ 2 ላይ ባለፈው የተማርነው ባል ሚስትን ላይ በድል ንስሐ እንዲገባ ጥሪ ቀርቧል። ዘንድሮ የዓለም አቀፍ ክስተት ነው የቤተሰብ ውድቀት። ይሄ ቃል እኔንም በደንብ የሞገተኝ ክፍል ነው። ሚስት አለችኝ። ሁለት በጣም ደስ የሚሉ የሚያምሩ ወንዶች ልጆች አሉ። ሁልጊዜ ከቤተሰብ ጋር ክሮስ ቼክ ማድረግ እንዳለብኝ አሳስባል። በዚህ በኮቪድ ጊዜ በዚህ በአዲስ አበባ እየሆነ ያለው ሌላ አስቸጋሪው ነገር ሴቶች ይደፈራሉ ቤት፣ ህፃናት ይደፈራሉ ቤት ውስጥ። በኮቪድ ምክንያት ሻሽቶ የገባ ሁሉ ቤት ውስጥ ችግር ውስጥ ገባ። ቅዱሳን ቤትም እንደዚህ ነው ነኝ? ሄይ ቅዱሳን በእናንተ ቤትም እንደሱ ነው ወይ? በዚህ ጊዜ ከልጆቻችሁ ጋር ከቤተሰባችሁ ከሚስቶቻችሁ ጋር ሚስቶች ከባሎቻችሁ ጋር እንዴት እያሳለፋችሁ ነው? የጌታ ቀን እየመጣ ነው። ወደ እግዚአብሔር ቃል በመመለስ ዝግጅትን አድርጉ። ይህ ክፍል ይህም ብቻ አይደለም። እርስ በርሱ መጽሐፍ ቅዱስ በአዲስ ኪዳን 38 ያህል ጊዜ እርስ በርሳችሁ ይላል። በእርግጥ ተመልሰን ኮቪድ አልቆ ሁላችንም ወደ እግዚአብሔር ቤት እንመጣለን። ቅዱሳን እርስ በራሳችን እንዴት ነው? ሪኮንሲሌሽን ያስፈልጋል፣ እርቅ ያስፈልገናል ማለት ነው። ስለዚህ የጌታ ቀን ይመጣል። ምን ይሆናል በዚያ ቀን? ሶስት ነገር ነግራችኋል። አመፀኞች ፈጽሞ የሚቀጡበት ቀን ነው። ሁለተኛውስ እግዚአብሔርን እየፈሩበት ትዕግስት የሚኖሩ እነሱም ላይ መለሱ ለዘላለም የሚባረኩበት ቀን ነው። ሶስተኛ ያ ቀን እንዴት እንጠብቅ? በንስሐ ራሳችን እየመረመር እንጠብቃለን። ስለዚህ አገልጋዮች የመጨረሻ ጥሪ፣ እንዴት እያገለገልን ነው? ይሄ ኮቪድ-19 ጥሩ ጊዜ ሰጥቶናል። ራሳችንን የምንመለከትበት ጊዜ ነው። ምእመናን ራሳችንን የምንመለከትበት ጊዜ ነው። ኮቪድ-19 ቫይረስ የፈጠረው ፍጥረት ነው። እግዚአብሔር ፈቅዶ ግን ዓለምን በሙሉ እየሞከረ ነው። እግዚአብሔር ብቻ አሸናፊ መሆኑን እያሳየ ነው። ዓለም ሁሉን አልቋል አይልም መጽሐፍ ቅዱስ። ይህን ምልክት አይነግረንም። አሁን ግን ምልክት ነግሮናል። እንዴት እየኖርን ነው?
ጌታን ያላመናችሁ ምናልባት በእግዚአብሔር ቤት ይሄን መልእክት እየሰማችሁ ክርስቶስን ያላመናችሁ ወደ እግዚአብሔር ቤት እየገባችሁ ይሄንን ጌታና የሰራላችሁ ሥራ እንደ ቀልድ የምትመለከቱ ብትኖሩ ወደ ጌታ ነው የጌታ ቀን እየመጣ